እንደምን አላችሁ ተማሪዎች? በዛሬው ቪዲዮ የመጠነ ቁስን አሃድ እንዴት አድርገን መቀየር እንደምንችል እናያለን። ያ ማለት መጠነ ቁስን በመነላካበት ጊዜ ለምንጠቀማቸው የምንችላቸው የተለያዩ አሃድ ይኖሩናል። ያ ማለት ለምሳሌ ኪሎግራም፣ ቶን፣ ኩንታል፣ ግራም፣ ሚሊግራም ያንን እንጠራቸው የምንችለው የተለያዩ አይነት መለኪያ አሃዶች ለምንጠቀም እንችላለን ማለት ነው። ስለዚህ እነዚህን መለኪያ አሃዶች ከአንደኛው መለኪያ አሃድ ወደ ሌላኛው መለኪያ አሃድ እንዴት አድርገን እንቀይራቸዋለን የሚሉትን የምናይበት ክፍል ይሆናል ማለት ነው። ስለዚህ ይህንን መጠነ ቁስ ለመቀየር ስንጠቀም እዚህ ጋር unit conversions of mass የሚለውን በደንብ የምናይ ይሆናል ማለት ነው። አሁን እዚህ ቴብል ላይ እንደምታዩት relationship between units of mass የሚል ነገር እናያለን። ያ ማለት በመጠነ ቁስ አሃድ መካከል ያለው ግንኙነት ማለት ሲሆን ስለዚህ እነዚህን የመጠነ ቁስ አሃድ ከአንዱ ወደ አንዱ እንዴት አድርገን እንቀይራቸው እንችላለን የሚለውን እናያለን ማለት ነው። ከዛ በፊት አንድ ነገር እዚህ ጋር ማየት ያለብን ነገር ይኖራል። ለምሳሌ አሁን የግራምንና የኪሎግራምን ሪሌሽንሺፕ እናያለን። ከዚህ በፊት እናንተ 1 ኪሎግራም ምን ያክል መጠን እንደሆነ ልታውቁ ትችላላችሁ። ምክንያቱም ለምሳሌ 1 ኪሎግራም ስኳር ወይም 1 ኪሎግራም ሙዝ ወይም ደግሞ 1 ኪሎግራም ብርቱካን ያላችሁ ከዚህ በፊት ገዝታችሁ ልታውቁ ትችላላችሁ። ስለዚህ ይሄንን 1 ኪሎግራም የምንለው ምን ያክል ሊመዝን እንደሚችል በደንብ ኢንተርናላይዝ እንድታደርጉት ወይም በትክክል ምን አይነት ነገር ሊሆን እንደሚችል እንደምትረዱት እጠብቃለሁ። ስለዚህ ያ 1 ኪሎግራም ማለት ምን ያክል ነው ወይም ደግሞ ምን ያክል ግራም ሊሆን ይችላል፣ ምን ያክል ኩንታል ሊሆን ይችላል እያልን የምንጠራቸውን ወደ ሌሎች አይነት መለኪያ አሃዲስ እንዴት ስንቀይረው እንችላለን የሚለውን የምናይበት ክፍል ይሆንና ስለዚህ 1 ኪሎግራም የምትሉት መጠን ያ ከሆነ እሱን ኪሎግራም ለምሳሌ አሁን ከግራም ጋር ምን አይነት ግንኙነት አለው የሚለውን እናያለን። እንደሚታወቀው ኪሎግራም ማለት SI units of mass ነው ወይም ደግሞ የመጠነ ቁስ ዓለም አቀፋዊ መለኪያ አሃድ ኪሎግራም መሆኑ ይታወቃል። ስለዚህ ከዚህ ከኪሎግራም ወደ ሌሎች ዩኒቶች እንዴት እንቀይር የሚለውን እንይ። አሁን በመጀመሪያ ደረጃ እዚች ጋር አንዲት ነጥብ ትታየናለች ወይም እዚች ጋር አንድ ክብ ትታየናለች። ይቺ ክብ የምትነግረን ወይም ደግሞ ይቺን ክብ ወይም ይቺን መጠን እንደ 1 ግራም አድርገን አሲም ብናደርጋት ይቺ 1 ግራም ስንት ስትሆን ነው 1 ኪሎ ግራም ጋር እኩል ልትሆን የምትችለው የሚለውን እንይ። ስለዚህ 1 ግራም እቺ 1 ግራም የምትባለው ነጥብ አለች እዚህ ጋር የዚህን አይነት 1000 ቢኖር ለምሳሌ እዚህ ጋር እንደምትል እቺ 1 ነበረች አንዱ 1 ግራም ነች እቺን ወደ 1000 ብንቀይራት በዚህ መልኩ ስለዚህ ወደ 1000 የሚሆኑ ነጥቦች ይኖሩና ወይም ወደ 1000 የሚደርሱ እንደዚህ አይነት ነገሮች ይኖሩና ልክ እነዚህን 1000ዎችን አንድ ላይ ስናደርጋቸው በዚህ መልኩ ይሄንን 1 ኪሎ ግራም ሆነ እንላለን ማለት ነው። ስለዚህ 1 ኪሎ ግራም የምንለው ለምሳሌ ሱቅ ላይ ሄዳችሁ አይታችሁ የምታውቁት አይነት ብረት ካለ እሱ ብረት የዚህን ያክል ማስ ይኖራል ወይም ደግሞ የነዚህን ያክል 1 ግራም የሚመዝኑ 1000 ግራሞች ወይም ደግሞ 1000 ክቦችን እዚህ ጋር ያሉ ክቦችን ሊይዝ ይችላል ማለት ነው። ስለዚህ በደንብ እንድታስቡትና በደንብ እንድትረዱት የምፈልገው ነገር እዚህ ላይ 1 ኪሎ ግራም ብለን ጠራው የምንችለው 1000 የሚያክሉ ግራሞችን አንድ ላይ መያዝ አለበት የሚለውን ሐሳብ እንድትወስዱ ነው። ስለዚህ ኪሎግራም የምንለው በጣም ትልቅ መለኪያ ይሆናል ማለት ነው። ያ ማለት 1000 የሚያክሉ ግራሞች አንድ ላይ ሲጠራቀሙ ነው 1 ኪሎግራም የሚሞሉት ማለት ነው። ስለዚህ ይሄንን ካየን ከኪሎግራም ወደ ግራም ለመቀየር ባጭሩ ምን እናደርጋለን ማለት ነው? 1000 ግራም መሆኑን እናቃለን 1 ኪሎግራም። ስለዚህ የተሰጠንን ቁጥር ለምሳሌ 2 ኪሎግራም ቢሆን ወደ ግራም መቀየር ብፈልግ 2 ኪሎግራም ማለት ይሄንን የሚያክል 2 ብረት መጨመር ማለት ነው። ይሄን እንደ ብረት እንወስደው ስለዚህ ይሄንን የሚያክል 2 ብረት ጨመርኩ ማለት ባጭሩ አንደኛው ጋር 1000 ሌላኛው ጋር 1000 ይኖረኛል ስለዚህ 2000 ይሆናል ማለት ነው። ያ ማለት 2 ሲባዛ በ1000 ብታረጉት 2000 ይሰጣችኋል ማለት ነው። ስለዚህ 1 ኪሎ ግራም ማለት 1000 ግራም ነው የሚለውን ቁጥር እዚህ ጋር ማየት እንችላለን። ሌሎችንም ማየት እንችላለን እዚህ ጋር። ስለዚህ ደግሞ ልክ እንደዚሁ አሁን የመጀመሪያውን ብናየው 1000 ኪሎ ግራም 1 ቶን ነው ይለናል። ያ ማለት ምን ማለት ነው? አሁን እዚህ ጋር እንደዚህ አይነት 1000 ማቴሪያሎች ደግሞ አንድ ላይ ብንሰበስባቸው ምን ያክል ቶን ይሰጠናል ማለት ነው? 1 ቶን ይሰጠናል ማለት ነው። ስለዚህ ቶን ከኪሎግራም በጣም ትልቅ ነው ማለት ነው። አሁን ግራም ከኪሎግራም ታንሳለች ወይም ትንሽ ነች። ከዛ ኪሎግራም ደግሞ ከቶን አንጻር ስናያት ደግሞ ትንሽ ትሆናለች ማለት ነው። ስለዚህ ከቶን ወደ ኪሎግራም መቀየር ብንፈልግ በ1000 እናባዛዋለን ማለት ነው። ባጭሩ 1 ቶን የምንለው 1000 ኪሎግራም ሲሞላ ነው። ስለዚህ ይሄንን በደንብ እንድትይዙ ትፈልጋለሁ።
ሌላኛው ነገር ደግሞ 100 ኪሎ ግራሞች ያ ማለት 100 እንደዚህ አይነት ብረቶችን አንድ ላይ ብታረጋቸው አንድ ኩንታል ይያልን ጣራው እንችላለን። እዚህ ጋር የሚታወቀው አይነት መለኪያ አለ። ለምሳሌ አሁን ጤፍ ሲገዛ አንድ ሰው አንድ ኩንታል ጤፍ ገዛው ብሎ ሲያወራሉ ተሰሙት ይችላል። ስለዚህ አንድ ኩንታል ጤፍ ማለት ስንት ኪሎ ግራም ጤፍ ገዛ ማለት ነው? ስለዚህ አንድ ኩንታል ጤፍ ገዝቷል ማለት በሌላ መንገድ 100 ኪሎ ግራም ጤፍ ገዝቷል ማለት ነው ሰውዬው። ስለዚህ 100 ኪሎ ግራሙን አንድ ኩንታል ይያልን ጣራዋለን ማለት ነው። ይሄን በደንብ ያዙ። ሌላኛው 1 ኪሎ ግራም 1000 ግራም መሆኑን አይተናል መጀመሪያም ላይ። ሌላኛው ደግሞ ከግራም ወደ ኪሎ ግራም መቀየር በፈልግ ደግሞ እዚህ ቴብል ላይ የሚያሳየው ምንድነው 1 ግራም ማለት 0.001 ኪሎ ግራም ነው ይለናል። ያ ማለት ከላይ እንዳያችሁት 1 ኪሎ ግራም 1000 ግራም ነበር። ስለዚህ 1 ግራም ደግሞ የዛን የተሰጠነን ኪሎ ግራም 1/1000 ነው ወይ ደግሞ 1 ሲካፈል ለ1000 የሚታከል ኪሎ ግራም ተሆናለች ማለት ነው 1 ግራም። ሌላኛው ደግሞ 1 ግራም ስንት ሚሊ ግራም ይሆናል? አሁን እዚህ ጋር ካያችሁት 1 ግራም ደግሞ በራሷ 1000 ሚሊ ግራም ትይዛለች። ያ ማለት 1000 የሚሆኑ ሚሊ ግራሞች አንድ ላይ ሲሰበሰቡ 1 ግራምን ይሰጠኛል። ስለዚህ 1000 የሚሆኑ ግራሞች ደግሞ አንድ ላይ ሲሰበሰቡ 1 ኪሎ ግራም ይሰጡኛል። 1 ኪሎ ግራም የሰጡኝ ነገሮችን ደግሞ አንድ ላይ 1000 እንዲሞሉ ባደርጋቸው ያ ማለት 1000 ኪሎ ግራሞች አንድ ላይ ካሉ ደግሞ እነሱን ደግሞ ምን እላቸዋለሁ ማለት ነው 1 ተሆነላቸዋለሁ ማለት ነው። ስለዚህ ሚሊግራም ትንሽ መለኪያ ናት። ከሚሊግራም ወደ ግራም ከፍ ይላል። ከግራም ደግሞ ኪሎ ግራም ከፍ ይላል። ከኪሎ ግራም ደግሞ ኩንታል ከፍ ይላል። ከኩንታል ደግሞ ቶን ከፍ ይላል ማለት ነው። ስለዚህ አንድ ነገር ስንለካ አሁን እዚህ ጋር ካያችሁት በሚሊግራም የምንለካው መቼ ነው? በኪሎግራም የምንለካው መቼ ነው? በግራም የምንለካው በቶን የምንለካው መቼ ነው ብላችሁ የምታስቡ ከሆነ አሁን ትንንሽ ነገሮች ከሆኑ በግራምና በሚሊግራም ልንለካቸው እንችላለን። በጣም ትንንሽ ነገሮች ከሆኑ፣ መካከለኛ ነገሮች ከሆኑ ደግሞ በኪሎግራም ልንለካቸው እንችላለን። በጣም ብዙ ከሆነ ግን፣ በጣም በብዛት የሚገኙ ነገሮች ከሆኑ ግን እነሱን በሚሊግራም ከመግለጽ ይልቅ በምን መግለጽ የተሻለና ማለት ነው በቶን ወይም ደግሞ በኩንታል ልንገልጸው እንችላለን ማለት ነው። ለምሳሌ አሁን ቡና ወደ ውጭ ኤክስፖርት የሚደረግ ቡና ሲጠቀስ ከዚህ በፊት ሰምታችሁም ታውቁ ከሆነ ይሄን ያክል ቶን ቡና ወደ ውጭ ኤክስፖርት ተደርጓል ይባላል። ስለዚህ ለምሳሌ 10 ቶን ከተባለ 10 ሲባዛ በ1000 ብታረጉ ስንት ይሆናል ማለት ነው? 10000 ኪሎ ግራም የሚያክል ቡና ኤክስፖርት ተደርጓል ማለት ነው። ስለዚህ ብዙ ነገሮች መግለጽ ሲፈልግ ቶን የሚለውን ተጠቅማለን። ትንንሽ ነገሮች ሲሆኑ ለምሳሌ ወርቅ፣ ወርቅን ካያችሁ አሁን በኪሎ ግራም እና በቶን በአንድ ሰው እጅ ሊገኝ የሚችል ስለማይሆን ስለዚህ ለምሳሌ ጣት ላይ የሚደረግን ካያችሁ ወይ ማንገት ላይ የሚደረግ ሀብልን ካያችሁ ትንንሽ መጠኖች ስለሆኑ እነሱን የምንገልጻቸው በግራም ይሆናል ማለት። ስለዚህ 1 ግራም ወርቅ፣ 2 ግራም ወርቅ፣ 3 ግራም ወርቅ እያለን ልንጠቅሳቸው እንችላለን ማለት ነው። ስለዚህ ከመጠን አንፃር ነው። በጣም በብዛት ስናገኛቸው ወይ በጣም ብዙ ከሆኑ በቶን ልንገልጸው እንችላለን። አነስ ያለ መጠን ካለው ደግሞ አነስ ባሉት መግለጫ እንጠቀማለን ማለት ነው። ሌላኛው ደግሞ 1 ሚሊ ግራም ደግሞ 0.001 ግራም ተሆናለች ማለት ነው። መጀመሪያም ጋር ካየችሁ 1 ግራም 1000 ሚሊ ግራም መሆኑን ካወቃችሁ 1 ሚሊ ግራም ደግሞ ወደ ግራም መቀየር ብንፈልግ ለ1000 እናካፍለዋለን በኋላ ላይ የምናየው ይሆናል። ስለዚህ ይሄንን ካየን አሁን በቀጥታ ካንዱ ወደ አንዱ እንዴት አድርገን እንቀይራቸው የሚሉትን ለማየት እዚህ ጋር በቀኝ በኩል ካያችሁት መጀመሪያ ተሆናለን። ከቶን ቀጥሎ ደግሞ ኪሎ ግራም አለን። ከኪሎ ግራም ደግሞ ግራም አለን። ከግራም ደግሞ ሚሊ ግራም አለን። ስለዚህ ከቶን ወደ ኪሎ ግራም መቀየር ብንፈልግ በስንት እናባዛዋለን ማለት ነው? ከቶን ወደ ኪሎ ግራም ለመቀየር በ1000 ነው የምናባዛው። ስለዚህ በ1000 እናባዛዋለን ማለት ነው። ለምሳሌ አሁን 6 ቶን ስንት ኪሎ ግራም ይሆናል ብትባሉ ስንት ይሆናል ማለት ነው? ስለዚህ 6 ቶን ወደ ኪሎ ግራም መቀየር ከፈለኩኝ በስንት ነው ማባዛው? በ1000 6ን በ1000 አባዛዋለሁ። ስለዚህ 6 ሲባዛ በ1000 ኪሎ ግራም አረጋዋለሁ። መጨረሻ ላይ 6 ሲባዛ በ1000 እንት ነው የሚሆነው 6000 ኪሎ ግራም። ስለዚህ 6 ቶን ማለት 6000 ኪሎ ግራም መጣ ማለት ነው። ከዛ ከኪሎ ግራም ወደ ግራም መቀየር ብንፈልግስ ምንድነው የምናደርገው? ስለዚህ ከኪሎ ግራም ወደ ግራም መቀየርም ስንፈልግ አሁንም በ1000 እናባዛዋለን ማለት ነው። ስለዚህ በ1000 ስናባዛው የተሰጠንን ቁጥር ወደ ግራም ይቀየርልናል ማለት ነው። ለምሳሌ አሁን እዚህ ጋር 8 ኪሎ ግራም ስንት ግራም ይሆናል ብትባሉ ስንት ይሆናል?
8 ኪሎ ግራም ስንት ግራም ይሆናል? ይባላል። ስለዚህ 8 ኪሎ ግራም ከሆነ ወደ ግራም መቀየር የፈለኩት 8 ኪሎ ግራም በስንት አባዛዋለሁ ማለት ነው? በ1000 ግራም አባዛዋለሁ። ስለዚህ 8 ሲባዛ በ1000 ግራም ባደርገው ስንት ይሰጠኛል? 8000 ግራም ይሰጠኛል ማለት ነው። ከግራም ወደ ሚሊ ግራምም ለመቀየር አሁንም በስንት አባዛዋለሁ? እዚህ ጋር ካያችሁት ከግራም ወደ ሚሊ ግራም ለመቀየር በስንት ነው የምናባዛው? በ1000 ሚሊ ግራም ነው የምናባዛው። ስለዚህ በ1000 ሚሊ ግራም አባዛዋለሁ ማለት ነው የተሰጠኝ ቁጥር። ለምሳሌ አሁን 4 ግራም ስንት ሚሊ ግራም ይሆናል ብትባሉ ስንት ይሆናል ማለት ነው? ስለዚህ 4 ሲባዛ በ1000 ሚሊ ግራም አደርጋለሁ። ስለዚህ 4 ሲባዛ በ1000 4000 ይሆናል። ስለዚህ 4000 ሚሊ ግራም ይሆናል ማለት ነው። አሁን ከትልቁ ተነስተን ወደ ትንሹ ነው እየቀየረን የመጣን። አሁን ደግሞ ከትንሹ ጀምረን ወደ ትልቁ እየቀየረን እንምጣ። ለምሳሌ 1 ሚሊ ግራም ስንት ግራም ነው ብትባሉ ከሚሊ ግራም ወደ ግራም ለመቀየር ምን አደርጋለሁ ማለት ነው? ከትልቁ ግራም ወደ ትንሹ ሚሊ ግራም ለመቀየር በ1000 ነበር ያባዛው። አሁን ከትንሹ ሚሊ ግራም ወደ ግራም ለመቀየር ስፈልግ ደግሞ በ1000 ያባዛውትን በስንት መልሰዋለሁ ማለት ነው? ለ1000 አካፍላለሁ ማለት ነው። ወይም ደግሞ በ0.001 ታባዙታላችሁ ማለት ነው። በሚቀላችሁ ስሩት፣ ግን ብዙ ጊዜ ያካፍላችሁ ለ1000 ያካፍላችሁ ትሰሩ ይቀላችኋል። ስለዚህ እሱንን ለምሳሌ አሁን እዚህ ጋር 10000 ሚሊ ግራም ስንት ግራም ነው ብትባሉ ምን ታረጋላችሁ? ስለዚህ በስንት ነው የምታካፍሉት? በ1000 10000ን በስንት ታካፍሉታላችሁ ማለት ነው? በ1000 ታካፍሉታላችሁ ወይም በ0.01 ታባዙታላችሁ። ስለዚህ እሱን ስታደርጉ 10000 ሲካፈል 1000 ስንት ነው የሚሆነው? 10። ስለዚህ መጨረሻ ላይ 10 ምን ይመጣልኛል ማለት ነው? 10 ግራም ይመጣልኛል ማለት ነው። ሌላኛው ደግሞ ከግራም ወደ ኪሎ ግራም ቀይሩ ብትባሉስ? ከግራም ወደ ኪሎ ግራም ለመቀየር አሁን ከላይ ያለውን ቁጥር እዩት፣ የሱን ተቃራኒ መውሰድ ነው። አሁን ከኪሎ ግራም ወደ ግራም ለመውሰድ በ1000 አባዝቼው ነበር። ስለዚህ ከግራም ወደ ኪሎ ግራም ግን መመለስ ከፈለኩኝ በስንት አካፍለዋለሁ ማለት ነው? በ1000 አካፍለዋለሁ። በ1000 የተባዘውን በ1000 ማካፈል ማለት ነው። ስለዚህ እሱን ስታደርጉት አሁንም በ1000 እናካፍለዋለን ወይም በ0.01 እናባዘዋለን። ከዛ መጨረሻ ላይ ምን ሆንላችኋል ማለት ነው? በኪሎ ግራም ይመጣላችኋል። ለምሳሌ አሁን እዚህ ጋር 7000 ግራም ስንት ኪሎ ግራም ብትባሉ ከግራም ወደ ኪሎ ግራም ለመቀየር ምን እንደማደርገው በ1000 አካፍለዋለሁ ማለት ነው 7000። ስለዚህ 7000 ለ1000 ብታካፍሉ ስንት ይሆናል? 7 ይሆናል። ስለዚህ መጨረሻ ላይ 7000 ግራም ማለት 7 ኪሎ ግራም ሆነ ማለት ነው። ሌላኛው ደግሞ ከኪሎ ግራም ወደ ቶን ብንቀይረው፣ ከኪሎ ግራም ወደ ቶን መቀየር ብንፈልግ ደግሞ ምንድነው የምናደርገው ማለት ነው? አሁንም በ1000 እናካፍለዋለን ወይም ደግሞ በ0.01 እናባዛዋለን ማለት ነው። ስለዚህ አሁን ለምሳሌ 3000 ኪሎ ግራም ወደ ቶን ቀይሩት ብትባሉ ምን ታረጋላችሁ? አሁን እዚህ ጋር 3000 ኪሎ ግራም ቡና ወደ ውጭ ሀገር ኤክስፖርት ቢደረግ፣ ስለዚህ ይሄ ኤክስፖርት የተደረገው ቡና በቶን ምን ያክል ነው ተብላችሁ ብትጠየቁ ማለት ነው በሌላ መንገድ። ስለዚህ 3000 ኪሎ ግራም ስንት ቶን ይሆናል ማለት ነው? ስለዚህ 3000 ኪሎ ግራም ሲካፈል ለ1000 እናደርገዋለን ማለት ነው። ስለዚህ 3000 ሲካፈል ለ1000 ስንት ይሆናል ማለት ነው? 3000 ሲካፈል ለ1000 3 ቶን አለ። ስለዚህ 3 ቶን ብለን እንጽፋለን ማለት ነው። ስለዚህ 3000 ኪሎ ግራም ማለት 3 ቶን ነው ማለት ነው። ስለዚህ ተማሪዎች አሁን እዚህ ጋር ባያችሁት መሰረት በአካባቢያችሁ የምታገኛቸውን የተለያዩ ነገሮች፣ ለምሳሌ አሁን የተለያየ ማዳበሪያ ላይ የተጻፈ ነገር ሊሆን ይችላል፣ ወይም ሌላ ነገር ላይ የተጻፈ ሊሆን ይችላል። ማስን ሊገልጽ የሚችል ወይም ደግሞ መጠነ ቁስ ሊገልጽ የሚችል የተጻፈ ቁጥር ካያችሁ አስተውሉትና፣ ለምሳሌ በኪሎ ግራም የተጻፈ ከሆነ እሱን ወደ ግራም፣ ወደ ሚሊ ግራም መቀየር፣ ወደ ቶን መቀየር፣ ወይም ደግሞ ወደ ሌላ ዩኒትስ ኦፍ ማስ መቀየር፣ ወደ ሌላ የመጠነ ቁስ አሃድ መቀየር እንድትችሉ እነሱ ነገሮች ተለማመዱ፣ በደንብ እዩዋቸው። በአካባቢያችሁ ላይ የምታገኛቸው ነገሮች፣ ቁጥሮችን አስተውሏቸው። የምትሰሟቸው ነገሮች ሁሉ በደንብ አንደርስታንድ አድርጓቸው፣ ምን ማለት እንደሆኑ፣ ምን አይነት ቁጥር እንደሚገልጹ ወይም ደግሞ በየትኛው ዩኒት እንደተጠቀሱ እና እያንዳንዳቸውን ነገሮች አስተውሉና ለዚህ ለመጠነ ቁስ ዩኒት ኮንቨርዥን ወይም ደግሞ የመጠነ ቁስ አሃድ አቀያየር እንዴት አፕላይ ልናደርግ እንችላለን የሚለውን በደንብ እንድታዩት ከወዲሁ አሳስባለሁ። በዛሬው እዚህ ጋር ይበቃናል። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።